بروفيت عندك أن دولنا باسبورت على لين دنقت كوني على الكوني يتحدثون علي أول كوني من اللي هون نبي إيش على فوتو أنست لا خالين لاكو كذا ميونون عار بنا يتتاونا برنا بناو ليلة أما سمعني الله ود بناو المال በጣም የከፋኝ ጊዜ ነበር አንዳንዴ ክርስቲያን እንግዲህ ሁሌ አልጋ ባልጋ አንዴ ወደ ቁልቁለት ይወስዳል እዛው አከባቢ ወድቅ ያለው ብለ ገደሉ ሲታይ ደሞ መልሶ ወደ ሜዳ ያወጣልና በጣም እኔ ባልጠበኩት መንገድ ሚዲያ ላይ በላቸው አጣና ልጆቹ ለልመና ወጡ ብሎ አውጆ ብዙ ሰው የልመና ሲስተም ምናምን ብሎ በቃ ተሰደብ ያለው ወንገል ምናምን ወንገል ውስጥ የለሉ ሰዎች ከግቢ ውጪ ሆኑት ወንገል የማያውቁ ወንገል ሰንስ የሌላቸው ሰዎች ስለ ወንገል የሚናገሩ ሰውን የሰውን ውድቀት ደስ የሚላቸው ሰዎች ነበሩ እና ተጽፎ ምን ብሎ በቃ ሰደቡኝ ማለት ነው በቃ አስፋልት ላይ አስተኝቶ ነው የገረፉኝ እና በጣም ያው ይከፋል አንዳንዴ እግዚአብሔር እንዳለ አቃለው ግን ከፍቶኝ በነበረ ሰዓት ፕሮፌት ደወለና ፓስፖርት አለ አለኝ አዎ አልኩ ምን ሊሆን ነው ደሞ ባለፈው ተቀጥቅጫለሁ አሁን ካሳ ይሁን ካሱ ምንድነው የሆነ ያለው ብዬ ያሰብኩኝ እንግዲህ 5 ሰዓት ላይ ነው ተደወለልኝ ከዛ ቡናው በጣም ነው የምወደው ቡና አስጠላኝ ከዛ አስቀመጥኩ ምን ሊሆን ከዛ ፎቶ አንስቼ በሱ ደወለልኝ ፓስፖርቱን ላኩና ካለበት ውጣለኝ አሁን ፓስፖርቱን ከላክ በኋላ ከተቀመጥክበት ተነስ ምንም ልብስ ያስቀም አላስቀም እሱ ጉዳይ አይደለም አሁን ውጣለኝ እሺ ትዛዝ ነው ተቀበያለሁ ብዬ ወጣው በምን አይነት ሁኔታ ነው አዲስ አበባ መድረስ እንደምችል አላወኩም ብቻ 12 ሰዓት ሸርፍ ላይ ቦሌ ደርሻለሁ ከቦሌ ሳልወጣ በዛውም ወደ ዱባይ 9 ሰዓት ላይ ገባሁ እና ዱባይ ወሰደኝ እንግዲህ ነው የሚዘምረው ቋንቋ ነው እዛ ያሉ ሰዎች አማርኛ ሲዘምሩ ቅጠል ከላይ ነው የሚረግፈው እነሱ ሲዘምሩ እኔ ቋንቋ ነው የሚዘምረው ለምንድን ነው የሚሄደው ይያልኩኝ ሄጄም ህዝቡን እግዚአብሔር አሳልፎ ሰጠን እግዚአብሔር ይመስገን ብዙ እኔን በቃ በጸጋ ያበረታቱኝ ሰዎች ናቸው እግዚአብሔር ሳውን ሲወድ ሳውን ይሰጣል ስለዚህ ስለነሱ ስለ ቤተሰቦቹ ስለ የፈሰሰ ስላለው ጸጋ ጌታ ስለነሱ ይባረክ እንዴት በቃ ውድ አልጋ ቤት ነው እዛ ዱባይ የተኛ ነው እላይ ወጥቼ ሌሊት ነው የገባ ነው እና ተኝቼ ስነሳ የት እንደሆነ እላይ ነው ያለሁት ስንተኛ እንደሆነ አላቅም እግዚአብሔር ወይ ግራ ያጋባኝ ነው ባለፈው በፌስቡክ ጨፈጨፉኝ አሁን ደሞ ይሄው እዚህ በችክን በእንትን ያዝናናኝ ነው ብዬ ያው የመጣው በነሱ በኩል ነው በእውነት እግዚአብሔር ያክብራችሁ